ሌላ ዜና፣ ምዕራብ ወለጋ ዞን ባቦ ገንቤል ወረዳ ውስጥ ለተፈጸሙት የሰላማዊ ሰዎችን ሕይወት ለቀጠፉ ጥቃቶች መንግስት ኦነግ ሸኔ ብሎ የሚጠራቸውን ታጣቂዎች ከሷል። በጥቃቱ 28 ሰው መገደሉና ከ10 በላይ መቁሰሉንም ባለስልጣናቱ አረጋግጠዋል። መጠሪያው የኦሮሞ ነጻነት ሰራዊት እንደሆነ የሚናገረው ሸማቂ ቡድን የምዕራብ አዛዥ ነኝ ያሉት የቡድኑ መሪ ግን ክሱን ያስተባብላሉ። ሰለሞን አባተ አነጋግሯቸዋል። ቃለ ምልልሳቸው ቀጥሎ ይቀርባል። ጤና ይስጥልኝ። ለጊዜው አመሰግናለሁኝ። በቅድሚያ እስቲ ወደ ደወልኩበት ጉዳይ ከመግባቴ በፊት ራስዎን ያስተዋውቁልኝ ከአድማጮች ጋር። እሺ፣ እኔም አመሰግናለሁ ስለሰጣኝ እድል። መሮ እባላለሁ። ኦሮሞ ነጻነት ሰራዊት ምዕራብ ዘዛኝ ነኝ። መሮ የለም፣ መሮ ተገድሏል፣ መሮ ሞቷል እየተባለ ብዙ ሲወራ ይሰማል። ሰምተዋል ይመስለኛል። እርሶም አንዳንድ ጊዜ እንደውም በምስል የተደገፉ መረጃዎች ሲሽከረከሩ አይተናል። በሌላ በኩል ደግሞ መሮ ነኝ እያሉኝ እርሶ አሁን። አዎ፣ እንደዚህ አይነት ፕሮፓጋንዳዎች ይሰማሉ። እንግዲህ መንፈሳ አይደለሁም፣ ከኔ ጋር እያወራህ ነው። ሌላ ማረጋገጫ ልሰጥ አልችልም ሰለሞን። እሺ፣ ለጊዜው ይበቃኛል። አሁን በሙሉ ስሞ ልጥራዎት ወይስ ደግሞ በመሮ ብቻ ላነጋግሮት? በመሮ አነጋግራለሁ። እንግዲህ ትናንት የወጡ ዜናዎች ብዙ ሰላማዊ ሰው ምዕራብ ወለጋ ውስጥ እንደተገደሉ ተነግሯል። መንግስት ደግሞ እነዚህን ሰዎች የገደሏቸው ኦነግ ሽኔ የሚላቸው ታጣቂዎች ናቸው ብሏል። ምንድን ነው የእርስዎ ምላሽ ለዚህ? ሰለሞን፣ መንግስት ኦነግ ሽኔ ነው የገደላቸው ካለ እንግዲህ ኦነግ ሽኔ የሚባል ድርጅት ፈልገህ ማናገር ነው ያለበት። መንግስት ገዳዮቹ ኦነግ ሽኔ ናቸው ብሎ ደግሞ ክስ አቅርቧል። ስለዚህ ኦፊሻሊ የቀረበበት ክስ ኦነግ ሽኔ የሚባል መልስ ብሰጥ አይሻልም? የማይመለከተኝ ስለሆነ ማለት ነው። እናንተ ኦነግ ሽኔ ናችሁ ነው የሚለው መንግስት እናንተን ለማለት ነው። ምሮ መንግስት ኦነግ ሸኔ የሚለው ይንገሩኝ እስቲ ማን እንደሆናችሁ እናንተ። አንተ ቤተሰብ ያወጣልህን ሰለሞን ሆኖ እያለ በሌላ ሰለሞን አይደለህም ወይ ቦጋሌ ወይ ደግሞ ሌላ ቻላ ነህ ብልህ ትቀበላለህ ብዬ አላምንም። ስለዚህ እኛ የማይመለከተን ጉዳይ ሳንጠራ አቤት የምልበት ጉዳይ የለም። የኦሮሞን ነጻነት ሰራዊት እናን በዚህ ስም ደግሞ የቀረበብን ክስ የለም። የምመራው ሰራዊት የኦሮሞ ነጻነት ሰራዊት ነው የሚባለው። በዚህ ሰራዊት ላይ ደግሞ ምንም አይነት ክስ በእነኚህ ሰዎች አልቀረበም። ምሮ፣ በዚህ ትናንት ተፈጸሙ በተባሉትም ይሁን እስከ ትናንት በተፈጸሙት ግድያዎች ውስጥ የኦሮሞ ነጻነት ሰራዊት እጅ አለ? የኦሮሞ ነጻነት ሰራዊት እንደዚህ አይነት ግድያ ውስጥ እጁን አያስገባም። በዚህም አይነት መልኩ ምንም አይነት በእኛ ሰራዊት የተከሰተ ግድያ የለም። እንደዚህ አይነት አንድን ብሔር ኢላማ ያደረገ ጥቃት ይቅርና አንዲት ነፍስ በኦሮሞ ነጻነት ሰራዊት እጅ ማለቴ የሲቪሊያን ወይ ደግሞ የንጹህ ዜጋ ነፍስ ብትጠፋ ሀርሽ የሆነ በጣም በዲስፕሊነሪ የሚጠየቅበት ይሄንን አይነት ግድያ የሚፈጽም የኦሮሞ ነጻነት ሰራዊት ማለት ነው። እንደዚህ አይነት ህግ ነው ያለንና ይሄ ነገር ተደጋገመ። ይሄንን ደግሞ ብዙ ዩቱበሮች፣ ከሁኔታው ርቆ ያሉት አክቲቪስቶች ንግድ አድርገውታልና መወቃቀሱ መወነጃጀሉ ለነኚህ ለሚያልቁት አማራ፣ ኦሮሞ፣ ትግሬ አንበል ኢትዮጵያዊም አንበል ለነዚህ ለሚያልቁት ንጹሃን የእግዜር ፍጡር መጫወቻ ቁማር መሆን የለበትም እና እንደዚህ አይነቱ ግድያ ኢትዮጵያ ውስጥ በስቷል። ማጣራት ያለበት ገለልተኛ አካል ያጣራ ብያለው። ተመላልሶ ስለተነገረ ብቻ የሚለወጥ ነገር የለም። አንተን ገለናል ብለው ብዙ ዜናው ስትሰሩ ነበር እንዳልክ፣ ውሸቱ በዛ። ማፍረስ፣ መግደል፣ ማፈናቀል ቢሆን ስራችን ይህን ያህል አመት አይወስድብንም። መሮ ቆረጥን አይደለንም። እሺ፣ እና ተስፈኞች ነን። ተስፋ የቆረጠ ነው በዚህ አይነት ነገር የሚያደርገው። እኛ ደግሞ አሁን በዛ ደረጃ አይደለንም ያለ ነው። ከዚህም በፊት የኦሮሞ ነጻነት ሰራዊት የኦሮሞ ነጻነት ግንባር መሪን ጨምሮ ሌሎችን መሪዎች ወደ ሀገር በገቡበት
ጊዜና የኦሮሞ ነጻነት ሰራዊት ለሁለት ለሶስት ተከፍሎ ትጥቅ የፈታበት ጊዜ ይበልጥ ብዙ መከራና ብዙ እንግልት ውስጥ የገባንበት ጊዜ አልነበረም። የዛንም ይሄንን ነገር አላደረግንም። እንኳን ዛሬ በዚህ ደረጃ ያለንበት ጊዜ ቀርቶ እዚህ ጋር ግን መንግስት ብቻ ሳይሆን ከጥቃት ተርፈናል የሚሉ ሰዎችም ጭምር የኦሮሞ ነጻነት ሰራዊት ናቸው ይሄንን ጥቃት ያደረሱብን እያሉ ይናገራሉ። እንደዚህ አይነት ጥቃቶችን የእናንተ ሰራዊት ላለማድረሳቸው የምታደርጉት ክትትል፣ ቁጥጥር፣ የምትወስዱት እርምጃ አለ? የተጨበጠ ምን አድርጋችኋል እስካሁን? ይሄንን ቅድም እንደነገሩኝ በስነ ምግባር የታነጸ ነው የሚሉትን ተግባራዊ ለማድረግ ወይም ለመቆጣጠር ጥቃት ስትፈጽም እኮ ነው አንተ እርምጃ የምትወስደው። እርምጃ መውሰድ አይደለም ጥቃቱ አልተፈጸመም። እኛ እንደዚህ አይነት ነገር ጥቃት ይቅርና አንዲት ነፍስ በኦሮሞ ነጻነት ሰራዊት እጅ ላይ ብትጠፋ የሚወሰደው እርምጃ በጣም የከፋ ነው ያልኩ። እንደዚህ አይነት ህግ ነው ያለን፣ ተላልፎ ቢገኝ ይረሸናል ነው የሚልህ። እንደዚህ አይነት ነገር ክትትሉን አይደለም እርምጃውን አይደለም በኦሮሞ ነጻነት ሰራዊት እጅ እንደዚህ አይነት ነገሮች ተተግብሮ ስለማያውቁ እንደዚህ አይነት ነገር ተከስቶ እንደዚህ አይነት እርምጃ ወስደናል የምልህ የለም። ስለዚህ ይሄንን ትናንት የተፈጸመውን ግድያ ምዕራብ ወለጋ ውስጥ ወይም ሌሎች ተመሳሳይ ግድያዎችን ምዕራብ ወለጋ ውስጥ እየተፈጸሙ ያሉ በሲቪሎች ላይ ብዙ እንግልት ያደረሱ ግድያዎችን መሮ እንደ ሰራዊት መሪ እና የኦሮሞ ነጻነት ሰራዊት በአደባባይ በግልጽ ያወግዛል? ያወግዛል ብቻም ሳይሆን ሀዘን ነው የሚሰማን። የሰው ልጅ የቁማር መጫወቻ ሲሆን ማውገዝ ብቻው በቂ አይደለም፣ ያመሃል። ኢትዮጵያ ውስጥ እየተገደለ ያለው የኢትዮጵያ ብሔር ሁሉ ነው ሰለሞን። ሁሉም ቦታ ግድያዎች አሉ። በመሪ ደረጃ እየተባለ ያለውን ሚዲያ ውስጥ እየዘገቡ ያሉትን ነገር መርምሩ። ሁልጊዜ የሚባለው ኦሮሞ ነጻነት ሰራዊት የሚንቀሳቀስበት ቦታ ብቻ አይደለም። ሰዎች በሚመቻቸው ትሩን ወይ ደግሞ በሚመቻቸው እንቅስቃሴ ሙዚቃ እየከፈትክ የምትደንስበት አይነት ሆኗል ኢትዮጵያ ውስጥ። የኔ ዘር ሞተ፣ የእከሌ ዘር ሞተ፣ የኔ ብሔር ሞተ የሚባለውን አይደለም ማየት ያለብኝ። ያ ቁማር ነው የሆነው። መሮ፣ እናንተን በህወሀት ተላላኪነት ይከሳል መንግስት። ምንድን ነው ግንኙነታችሁ ከህወሀት ጋር? ከህወሀት ጋር ያልጨረስነው ቢዝነስ አለን እንደ ኦሮሞ ህዝብ። ያ ማለት ቲፒኤልኤፍ ስልጣን ላይ በነበረና እነ ኦፒዲዮን ይዞ ሌሎችም ፒዲዎችን ሰርቶ ኢትዮጵያን ስገዛ በነበረበት አትሮሲቲዎች ተፈጽሟል። ያ ቀመሩ ወይ ደግሞ ምንድን ነው የሚባለው ሂሳቡ አልተወራረደ። ሂሳብ ያልተወራረደበትን ከኦሮሞ ህዝብ ያላወራረደው ሂሳብ አለበትና ከህወሓት ጋር እኔ እንደ አንድ ሰው በግሌ የሆነ ግንኙነት መፍጠር አልችልም። ስለዚህ ምንም አይነት ግንኙነት የለንም። ጃልመሮ ወይም በሙሉ ስሞ ኩምሳ ድሪባ፣ ለሰጡኝ ጊዜ ለማብራሪያው በጣም አድርጌ አመሰግናለሁኝ። ቪኦኤ አማርኛ ቋንቋ ክፍል ስለሰጣችሁኝ እድል እጅግ በጣም አመሰግናለሁ።